ከስምንት ዓመት በላይ ነው ይህን ቲቪ የማውቀው። ያመኝ የነበረ የ12 ዓመት የወገብ ህመም ነበረብኝ። ልመጣ ሳስብ የባሰ በሽታው ጨመረብኝ። ታጠሩ በውጋት የጌታ ስም የተባረከ ይሁን። መጀመሪያ እግዚአብሔርን ማመስገን እፈልጋለሁ። ስሜ ንግስት ባላለሁ። የመጣሁት ከሰሚት ኮንዶሚኒየም ነው እና ይህን ቲቪ የማውቀው በጣም ብዙ ዓመቴ ነው። እኔ ከስምንት ዓመት በላይ ነው ይህን ቲቪ የማውቀው። ነቢይ ብሩክ በጣም ህፃን ሆኖ ነው የማውቀው። ብዙ ጊዜ የምመኘው ቲቪ ነበረ። እግዚአብሔር ግን ረዳኝና በፊታችሁ አቆመኝ። ጌታ ስም የተባረከ ይሁን። እሺ፣ በምን ሁኔታ ወደዚህ እንደመጣሽ የተጸለየልሽን ከዛ ደግሞ የተፈወሽበትን ምክንያትሽን ትነግሪናለሽ። እሺ፣ የመጣሁት ከሰሚት ኮንዶሚኒየም ነው ብያለሁ። ያመኝ የነበረ የ12 ዓመት የወገብ ህመም ነበረብኝ። እጅግ በጣም ነበር ሲያሰቃየኝ የኖረ እና ምንም ሳልሆን ነው ድንገት ነው የተከሰተብኝ በሽታው። በወቅቱ የሌላ እምነት ተከታይ ነበርኩኝ። ያው ጸበል ሞከርኩኝ፣ አልተሻለኝም። ህክምና ሄድኩኝ። ብዙ ህክምናዎችን አድርጌያለሁ፣ አልተሻለኝም። አገሬ ምዕራብ ጎጃም ቡሬ ዳሞት ነው እና እዛ በነበርኩበት ከተማ ብዙ ታክሜያለሁ። በየጊዜው ነበረ እየቀያየሩ መድኃኒት የሚሰጡኝ። መድኃኒቱ አያሽለኝም። ይሄዳለሁ፣ ሌላ ቀይረው ይሰጡኛል። ይሄዳለሁ፣ ሌላ ቀይረው ይሰጡኛል። አልተሻለኝም። ጻፉልኝ ለከፍተኛ ሆስፒታል ብዬ ከፍተኛ ህክምና ሁሉ ሂጅ አውቃለሁ። ነገር ግን እነዛም ተመሳሳይ መድኃኒቱ ያዘዙልኝ መድኃኒቱ አላሸለኝም። የነገሩኝ ነገር ዶክተሮቹ የመከሩኝ ምክር ከባድ ነገር አታንሽ፣ እረፍት አድርጊ ነው ያሉኝ። እረፍትም አደረኩ፣ ከባድ ነገርም አላነሳሁም። ነገር ግን አልተሻለኝም። በሽታው እየጨመረብኝ ነበረ መሄድ እና እግዚአብሔር ሊፈውሰኝ ሲፈልግ ወንጌል ወደ ቤቴ ገባ። ወደዚህ ከተማ የመጣሁ ቅርብ ጊዜ ነው እና ወደዚህ ቸርች መምጣት በጣም እመኝ ስለነበረ ልመጣ ሳስብ የባሰ በሽታው ጨመረብኝ። ታጠሩ በውጋት፣ ጎንበስ ቀና ማለት አልችልም። ስተኛ በጣም ስቃይ ነው። ስቀመጥ፣ ስራመድ፣ በእያንዳንዷ ነገሬ ስቃይ ነው። በቃ ያሳለፍኩትን እግዚአብሔር ነው የሚያውቀው። ወደዚህ ልመጣ ሳስብ እንደገና በጥፍ ነው የጨመረብኝ በሽታው። ከዛ እየተሰቃየሁ እያለሁ ፓስተር በህልሜ ቀኝ እጁን ወገቤ ጋር አድርጎ ሲጸልይልኝ አየሁ። እንደምንም ብዬ መሄድ አለብኝ አልኩኝና የመጎናጸፊያ ቀን ነበረ፣ ጳጉሜ አንድ መጣሁ። በተለይ ታክሲ ውስጥ የተሰቃየሁትን እኔ የማውቀው እንዲህ በቃ ጉብጥ ብዬ ነበረ የምቀመጥ። ከዛ መጣሁኝ፣ አጻፍኩኝ፣ ቆምኩኝ። Thank you.
በኢየሱስ ስም አሜን። ነሱ ተንከሳቀሱ ቀስ ይያሉ ከዛ የሞከሩ ደረጃ በደረጃ ባንድ ያደላ ይሄዱ ቀጥሉ ይራመዱና ይንከሳቀሱ በኢየሱስ ስም ተፈውሻለሁ ብለው ይንከሳቀሱ ይሄዱ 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 አቁሙ ሚያግዛቸው ይላል አበረታቷቸው አማኝ የሆነ ሰው ካለ እግዚአብሔር በአደባባይ ፈወሰኝ። ክብር ለኢየሱስ። ከዛ ደግሞ ሌላ እንደዚህ ከፍሎ የሚያመኝ ነበር። ወገቤ አባሽ ስለሆነ ነው ያስፈሎ ወገቤ ብቻ እንጂ ከፍሎ ደግሞ እንደዚህ ትክሻዬን ሁሉ ያመኛል። በዚህ በኩል አልተኛም። 3 አመቴ ነው። እንደሳት ነበር የሚያቃጥለኝ። እሱን አላጻፍኩም። እና የዛን ቀን ፓስተር ምን ይል ነበር? ባንድ ጎናችሁ ብቻ የምትተኙ ዛሬ ፈውስ ሆኖላችኋል ይላል። ይጸልይ ነበር። እሱንም የዛን ቀን እግዚአብሔር አራገፈልኝ። አሜን። ሃሌሉያ። ሌላ ደግሞ ልጅን ለብዙ አመት ጆሮዋን ያሳክካት ነበር። በህፃነቷ ነው የጀመራት። 14 አመት አካባቢ ሆናት ሳል ሲጀምራት እና በጣም ሂን ታካለች። ጉሮሮዋንም የሆነ ታካለች በድምጽ ማለት ነው። እና ሐኪም ቤት ብሄድ እኔ ሌላ ስም ነው የሚሰጠው። እኔ አልሄድም በቃ ጌታ ግን ይፈውሰኛል አንድ ቀን ትል ነበር። የሌላ ቸርች አገልጋይ ናት። አንድ ቀን ሰው ጋብዟት እዚህ ቸርች መጣች። የጌታ አራት ነበር። ልጅም የዛን ቀን ተፈወሰች። አሜን። ጎንበስ ቀን አለንም ነበር በፊት ስራመድ በስተኛም በስቃይ ነው። ዛሬ ግን የጌታ ስም የተባረከ። አሜን። ሃሌሉያ። አሜን። ሁላችንም በጌታችን ጌታና መሰግናለሁ። ጌታና መሰግናለን። ሃሌሉያ። ይሄንን ካሴልን ታምራት ያደረገላችሁ እግዚአብሔር በመካከላችን አለ። ክብር ለስሙ ይሁን። ክብር ለስሙ ይሁን።